ሰላም እጅግ የተወደዳችሁና የከበራችሁ ወገኖቼ በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንደምን አላችሁ? ደህና ናችሁ? እኔ እጅግ በጣም ደህና ነኝ። እግዚአብሔር ስሙ የተባረከ ይሁን። እጅግ በጣም ደህና ነኝ። ከመጽሐፍ ቅዱስ ጥያቄ መጣለ። ቦታውን አላውቀውም። መቼም ተጓጉዞ ነው የመጣ ከግሩፕ ከሌላ ግሩፕ እኔ እንትን ማልለው ማለት ነው ማላካፍለው። ነገር ግን ግሩፖች ወስደው እርስ በራሳቸው እንትን ይላሉ። ከአንድ ግሩፕ ነው የእህት ያቀረበችው ሶስት ጥያቄ። እነዚህም ሶስት ጥያቄዎች ባለፈው ካቀረብኩት የመጽሐፍ ቅዱስ ጥናት መሰረት ያደረገ ነው። እዛ ላይ አልገባኝም የሚል ጥያቄ ነው ያቀረበችው። ትዝ እንደሚለን በቅርቡ በጠንቋዮች ወይም ደግሞ መተተኞች የእግዚአብሔርን ሰው ከሙታን መቃብር ማስነሳት ይችላሉን ወይ በማለት ሁለት ክፍል ተከታታይ ክፍል ያለው የመጽሐፍ ቅዱስ ጥናት አድርገናል። ያም በአንደኛ ሳሙኤል ምዕራፍ 28 ላይ የሚገኝ ነው። ያም ደግሞ ሳውል ወደ ጠንቋይቱ ሂዶ ሳሙኤልን አስነሽልኝ በማለቱ ሳሙኤል አስነስቻለሁ ብሎ ሳሙኤል አስነስቻለሁ ብላ አቀረበችለት። ሳሙኤል አነጋገረው። እንዴት የእግዚአብሔር ሰው ጠንቋይን ማለት ጠንቋይ እንዴት የእግዚአብሔርን ሰው ሳሙኤልንም ያህል ነገር ታስነሳለች? ሙታን ጠሪ ወይም ደግሞ መናፍስት ጠሪ እንዴት አስነሳችው የሚል ነበር ጥያቄው። በዛ ዙሪያ ጠለቅ ያለ ጥናት አድርገናል። ነገር ግን አሁንም በዛ ጥናት ዙሪያ ብዙ ቢገባም ደግሞ ቢገባችሁም ለብዙዎች ለዝችት ደግሞ ያልገባት መሰረታዊ ሶስት ጥያቄዎች አሉ። እነዛን ሶስት ጥያቄዎች አነብና ጸልየን እንማራለን ማለት ነው። አንደኛው ጥያቄዋ ለመሆኑ ሰይጣን የእግዚአብሔርን የልብ ሀሳብ ያውቃል ወይ? እግዚአብሔር በልቡ የሚያስበው ማንም የሚያስበውን ማንም አያውቀውም። ነገር ግን እዚህ ላይ ግን ሳሙኤል ካልሆነ ሰይጣን ከሆነ የተሸውዶ እንትን ያለው ሰይጣን ነው ብለሃል። ሰይጣን ከሆነ እንዴት የእግዚአብሔርን የልብ ሀሳብ ለምሳሌ ምን ይላል? እግዚአብሔርም እስራኤልን ካንተ ጋር በፍልስጤማውያን እጅ አሳልፎ ይሰጣል፣ ነገም አንተና ልጆችህ ከእኔ ጋር ትሆናላችሁ። እግዚአብሔርም የእስራኤልን ጭፍራ ደግሞ በፍልስጤማውያን እጅ አሳልፎ ይሰጣል። አንደኛ ሳሙኤል 28:19። እዚህ ላይ ማን ነው ነቢዩ ሳሙኤልን መስሎ እኔ ሳሙኤል ነኝ ብሎ የተነሳው ነው? ያ ደግሞ የጨለማ የሰይጣን ሰራዊት ነው። እና እንዴት ነገ አሳልፎ ሊሰጥ ይችላል? ይህ እኮ ማለት ልክ የእግዚአብሔርን የልብ ሀሳብ ሰይጣን አወቀው ማለት ነው። ይህ ሳሙኤል ካልሆነ ይህ እውነተኛው ነቢይ ካልሆነ እንዴት አድርጎ ነው እግዚአብሔር የሚያስበውን አስቀድሞ ይህ ሰይጣን ሊያውቀው የቻለ የሚል ጥያቄ ነው። እንመለከተዋለን። እግዚአብሔር ይባረክ። ሁለተኛው ጥያቄ ኢየሱስ ክርስቶስ ሳይሞትለት እንዴት ገነት ሊገባ ቻለ? ምክንያቱም ባለፈው ጥናት ሳደርግ የእግዚአብሔር ልጆች ወደ ገነት ነው የሚሄዱት። በሚሞቱበት ጊዜ ለምሳሌ ወንበዴው ከጌታ ከኢየሱስ ክርስቶስ ጋር አብሮ በተሰቀለበት ጊዜ ጌታ ሆይ አስበኝ ሲለው ኢየሱስ ምን አለው? ዛሬ ማታ በገነት ከኔ ጋር ትሆናለህ አለው። ስለዚህ ሐዋርያው ጳውሎስም ደግሞ ከስጋ መለየት ማለት ከጌታ ጋር መሆን ነው። እኔ ወደ እሱ መሄድ እናፍቃለሁ፣ ነገር ግን ደግሞ ለእናንተ ባገለግላችሁ ይሻላል እያለ ሌላ ቦታ ነው ሐዋርያው ጳውሎስ እንትን ይላል ይናገራል። እና ኦኬ ሐዋርያው ጳውሎስ ሲሞት ወደ ጌታ ይሄዳል፣ ኢየሱስ ስለሞተለት ነው። ያ ወንበዴ ወደ ጌታ ሄደ፣ ኢየሱስ ስለሞተለት ነው። እነዚህ ሳሙኤል ግን አንተ እንዳልከው ሳሙኤል ወደ ገነት ይገባል እንደሞተ በዛን ወቅት
እንደ ሞተ ወደ ገነት ወደ እግዚአብሔር ሄዷል ትላለ። እንዴት ሊሆን ይችላል? ኢየሱስ አልሞተለት? ማን ሞተለት? ያዳም ኃጢአት አለበት። ያዳም ኃጢአት ስላለበት ያዳም ኃጢአት ስለሚጎትተው መሄድ አይችልም። የብሉይ ኪዳን ስለሆነ ጌታ ኢየሱስ ክርስቶስ ገና አልሞተም። ልብ በሉ፣ ይህ በብሉይ ኪዳን የተካሄደው። እነ ኢዮብ፣ እነ ዳንኤል፣ እነ ዳዊት፣ እነ ኢሳያስ፣ እነ ሕዝቅኤል ብዙዎቹ፣ እነ ኖህ፣ እነዚህ ሁሉ ክርስቶስ ሳይሞት ነው እንትን ያሉ። መጡ፣ አልሞተላቸው፣ ደም አልፈሰሰላቸው። እንዲያውም ይሄ ጥያቄ በሌላ አባባል ከሙስሊሞች ቀርቦ ነበር። እንደዚህ ምንድን ነው ያደረጉት? በብሉይ በአዲስ ኪዳን ላላችሁ ኢየሱስ ሞተላችሁ፣ በብሉይ ኪዳን ላሉ ለነበሩ ግን መስዋዕት ነው ያዳናቸው፣ እየተሰዋ በግ በበግ ይድኑ ነበር ብለው ሙስሊሞች እንትን ሲከራከሩ አይቻለሁ፣ ሰምቻለሁ። ለእኔም ጠይቀውኛል፣ እንደዚህ አይነት ጥያቄ አቅርበውልኛል፣ ሙስሊም ወገኖች ማለት ነው። እና ለእናንተ ለብሉይ ኪዳን እነሱ ነው፣ ለእናንተ በበግ ነው። በበግ ከሆነ ለእናንተ ደግሞ ኢየሱስ ክርስቶስ ነው የሚል እንትን አሉ። ስለዚህ በአዲስ ኪዳን ያለና በብሉይ ኪዳን ያለው እንዴት ነው የዳነው? የመዳናችን ልዩነቱ ምንድን ነው? ልዩነት አለው ወይ? ወዲያው የአዳም ኃጢአት ጎትቷቸዋል ነው እነሱ። የአዳም ኃጢአት አለባቸው ይዛቸዋል። እኛ ግን ከአዳም ኃጢአት ነጽተናል፣ በክርስቶስ ድነናል፣ መሄድ እንችላለን ወደ ገነት። እነሱ ግን አይችሉም። ስለዚህ እዚህ ላይ ይቃረናል ማለት ሀሳቡ ግራ የሚያጋባ ነው የሚል ነው እህት ያቀረበችው። አልገባኝም፣ እንዴት ይሄዳል ያልከው? ሳሙኤል ሊሄድ አይችልም። ለምን? የምን አለበት? የአዳም ኃጢአት አለበት። ኢየሱስ አልሞተለት፣ ኃጢአተኛ ነው የሚል ነው ጥያቄው። እንዴት ሄደ ትላለ ነው ሶስተኛው ጥያቄ። እኛ የእግዚአብሔር መንፈስ አለን፣ እነርሱ ግን የላቸውም። የላቸውም መንፈስ ለምሳሌ መንፈስ አያት እኛ እንታለልም፣ መንፈስ ቅዱስ ከእኛ ጋር ይኖራል። ድሮ በነበሩት ግን መንፈስ ቅዱስ አንዴ ደርሶ ነክቷቸው በእነሱ ላይ አርፎ ወዲያው ጥሏቸው ይሄዳል። ነቢያትን መልእክቱን የሚያስፈልገውን መልእክት አስቀምጦ እንትን ብሏቸው መንፈስ ቅዱስ ትቷቸው ስለሚሄድ ሊሸወዱ ይችላሉ፣ ሰይጣን ሊያታልላቸው ይችላል። እኛ ግን መንፈስ ቅዱስ አብሮን ስለሚኖር ሰይጣን አያታልለንም። ቢሞክርም መንፈስ ቅዱስ በውስጣችን ያለው ይከላከልልናል። እነሱ ግን መንፈስ ቅዱስ አብሯቸው አይኖርም። አሁን ይሄ አልገባኝም ነው የዚህና የአዲስ ኪዳንና የብሉይ ኪዳን እዚህ አንጻር እንዲያ ነው ወይ መንፈስ ቅዱስ ሰዎችን ደርሶ ነክቷቸው ጥሏቸውን ነው ወይም የሄደው? በብሉይ ኪዳን በአዲስ ኪዳን ይሄ ልዩነቱ ምንድን ነው? የመንፈስ ቅዱስ ከቅዱሳን ጋር አብሮ የመሄድ የመሆን በብሉይ ኪዳንና በአዲስ ኪዳን ልዩነቱ ምንድን ነው የሚለውን እናያለን። ስለዚህ ሶስት ጥያቄዎች ናቸው፣ መንፈስ ቅዱስን አስመልክቶ የእግዚአብሔርን ሀሳብ ሰይጣን የማወቅ አስመልክቶ ወደ እግዚአብሔር ለመሄድ ወደ ገነት ለመሄድ የብሉይ ኪዳን ደም አልፈሰሰላቸውም፣ የክርስቶስ ደም። ስለዚህ መሄድ አይችሉም፣ የአዳም ኃጢአት አለባቸው። ይህን እነዚህን ሶስቱን እናያለን። እግዚአብሔር የተመሰገነ ነው። እንጸልይ። እግዚአብሔር አምላካችንና አባታችን ስምህ የተባረከ ይሁን። ለዘላለም የከበርክ ለዘላለም የገነንክ ዘላለማዊና ቅዱስ ሕያውና ኃያል ይሆንክ እግዚአብሔር አምላካችንና አባታችን በጌታ በኢየሱስ ክርስቶስም ስምህ ይባረክ። እግዚአብሔር ሆይ ግብጽ ምድር ያወጣው ከባርነት ቤት ያወጣው እግዚአብሔር አምላክ እኔ ነኝ፣ አፍህን ክፈት እሞላዋለሁ እንዳልክ አሁን ደግሞ መንፈሳዊ አፋችን ከፍተን እግዚአብሔር ሆይ እንበላ ዘንድ በረከትን ካንተ እንድንቀበል እንሻለንና
እኔንና ወገኖችን በምድር ዙሪያ ያሉትን ቅዱሳንን ልጆችን በጌታ በኢየሱስ ክርስቶስም በቃልህ እንድትባርከን እጸልያለሁ። የቃልህ ብርሃን ይብራልን። የተደበቀው ምስጢርህ እግዚአብሔር ሆይ ይብራልን። ወርቅ አንልም እግዚአብሔር ሆይ፣ ብርም አንልህም እግዚአብሔር ሆይ። እግዚአብሔር አምላክ ሆይ በምድር ላይ የተከበሩ ትልቅ ነገሮች የሚባሉትን አላልንም እግዚአብሔር ሆይ። ዳሩ ግን አንተ ራስህ ቅዱሱ መንፈስህ ከሁሉ የበለጠው የከበረው እግዚአብሔር ሆይ በውስጣችን ሆነ አስተምረን። ሰማያዊ ጥበብን፣ ሰማያዊ ማስተዋልን፣ ሰማያዊ የሆነውን ጸጋህን፣ ብርታትህን፣ ጉልበትህን በእኔና በወገኖች ላይ አድርግ። በዚህም ደግሞ ተምረን ወደ አንተ እንድንቀርብ በእምነት እግዚአብሔር ሆይ እንድንራመድ እርዳን። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው እንደተባለ ለብዙዎች እግዚአብሔር ሆይ እምነት እንዲገለጥ፣ የእምነት ኃይል እንዲገለጥ፣ የእምነት ጉልበት እንዲገለጥ፣ የክርስቶስ ብርሃን ቦግ ብሎ እንዲበራ፣ የጨለማውን ስራ ሁሉ እንዲያስወግድ በጌታ በኢየሱስ ስም እጸልያለሁ። ይህን ደግሞ ተምረን ለአንተ ክብር እንድንሆን እንዲሆንልን ወደ አንተ እንድንቀርብ በክርስቶስ ኢየሱስ ስም እርዳን። በናዝሬቱ በጌታ በኢየሱስ ስም አሜን፣ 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 አሜን። ስለዚህ ምንድን ነው ይህ ነገር? እግዚአብሔር እንዴት የሰይጣንን የልብ ሀሳብ ያውቃል? አራራ ይህ ሰይጣንን ማለት ሰይጣን ተባለኩት እንዴ? ሰይጣን እንዴት የእግዚአብሔርን የልብ ሀሳብ ያውቃል? ኦኬ፣ ወደ ሀሳቡ እንሂድና በተለይም ባለፈው ጥናት ላልነበራችሁ ላላያችሁት ትንሽ ሳመራይዝ እናርገውና ወደ እንትኑ ነዳል። ይህ ጉዳይ የሚገኘው በሳሙኤል አንደኛ ሳሙኤል ምዕራፍ 28 ቁጥር 7 ጀምሮ ያለ ነው። አለፍ ብዬ አነበዋለሁ። ይህም ምንድን ነው በአጠቃላይ አቀርበዋለሁ። ሳሙኤል ሳኦል በኃጢአተኛ ሆነ። በእግዚአብሔር ፊት እግዚአብሔር ያዘዘውን ትእዛዝ ከመፈጸም ይልቅ የራሱን ምኞትና የራሱን እንትን እየተከተለ አንዴም ሳይሆን በተደጋጋሚ በእግዚአብሔር ላይ ኃጢአትን ሰራ። ስለዚህ እግዚአብሔር ትቶት ሄደ፣ መንፈሱን ከእርሱ አነሳበት። የእግዚአብሔርን መንፈስ ከሳኦል ተለየው ይላል። ከዛም ከእግዚአብሔር ክፉ መንፈስ ወደ ሳኦል መጣ። የእግዚአብሔር መንፈስ ከማን ተለየ? ከሳኦል ተለየ። ክፉ መንፈስ ከማን? ከእግዚአብሔር። ከእግዚአብሔር ወደ ሳኦል መጣበት። ከእግዚአብሔር ክፉ መንፈስ መጣበት፣ ተቀያየረ። ይጠብቀው፣ እንትን ይመራው፣ ይመራው፣ ያስተምረው፣ ያጽናናው የነበረው የእግዚአብሔር መንፈስ ተለይቶት ሲሄድ እግዚአብሔር ፊት ቁሞ ይከስ የነበረው ከሳሹ መንፈስ ደግሞ ፍቃድ ተቀብሎ ወደ ሳኦል መጣ። ስለዚህ ሳኦል የአጋንንት መኖሪያ ሆነ። ከዛ ሲጸልይ ምንም ቢልም እግዚአብሔር አልሰማውም አለ እና እንግዲህ እግዚአብሔር ትቷል፣ ምንም አላለም። ከእግዚአብሔር ምንም ማድረግ አንችልም፣ ሳሙኤል ሙቷል፣ ነቢይ መጠየቅ አልችልም፣ ምንም ማድረግ አልችልም። ስለዚህ ጠንቋይ ሄዱና ፈልጉልኝ፣ ይችም ጠንቋይዋ ሳሙኤልን ታስነሳልኝ ብሎ ሄደ እና እሱን እናነባለን። ሳኦልም ሕያው እግዚአብሔርን በዚህ ነገር ቅጣት እንትን ነው። ሳኦልም እግዚአብሔርን ጠየቀ፣ እግዚአብሔርም በሕልም ወይም በኦሪም ወይም በነቢያት አልመለሰለትም። ቁጥር ስድስት ከስድስት ጀምሮ ሳኦልም ባሪያዎችን ወደ እግዚአብሔር ሄጄ ወደ እርሷ ሄጄ እጠይቅ ዘንድ መናፍስት የምትጠራ ሴት ፈልጉልኝ አላቸው። ባሪያዎቹም እነሆ መናፍስት የምትጠራ አንዲት ሴት በአይን ዶር አለች አሉት። ሳኦልም መልኩን ለውጦ ሌላ ልብስም ለብሶ ሄደ። ሁለቱንም ሰዎች ከእርሱ ጋር ነበሩ። በሌሊትም ወደ ሴቲቱ መጡ። እርሱም እባክሽ በመናፍስት ጠሪ አሟርችልኝ፣ የምልሽንም አስነሽልኝ አላት። ሴቲቱም እነሆ መናፍስት ጠሪዎችና ጠንቋዮችን ከምድር እንዳጠፋ ሳኦል ያደረገውን ታውቃለህ፣ ስለምን እኔን ለማስገደል ወጥመድ ለነፍሴ ታደርጋለህ አለችው። ሳኦልም ሕያው እግዚአብሔርን በዚህ ነገር ቅጣት አያገኝሽም ብሎ በእግዚአብሔር ፊት ማለላት። ሴቲቱም ማንን ላስነሳልህ አለችው።
እርሱም ሳሙኤልን አስነስሽልኝ አለ። ሴቲቱም ሳሙኤልን ባየች ጊዜ በታላቅ ድምፅ ጮኸች። ሴቲቱም ሳኦልን አንተ ሳኦል ስትሆን ለምን አታለልከኝ ብላ ተናገረችው። ንጉሱም አትፍሪ፣ ያየሽው ምንድን ነው አላት። ሴቲቱም ሳኦልን አማልክት ከምድር ሲወጡ አየሁ አለችው። እርሱም መልኩ ምን አይነት ነው አላት። እርሷም ሽማግሌ ሰው ወጣ፣ መጎናጸፊያም ተጎናጽፏል አለች። ሳኦልም ሳሙኤል እንደሆነ አወቀ፣ በፊቱም ተጎነበሰ፣ በምድርም ላይ እጅ ነሳ። ሳሙኤልም ሳኦልን ለምን አወከኝ? ለምንስ አስነሳኸኝ አለው። ሳኦልም መልሶ ፍልስጤማውያንን ይወጉኛልና እጅግ ተጨንቄአለሁ፣ እግዚአብሔር ከእኔ ርቋል፣ በነቢያት ወይም በሕልም አልመለሰልኝም፣ ስለዚህ የማደርገውን ታስታውቀኝ ዘንድ ጠራው አለው። ሳሙኤልም አለ እግዚአብሔር ከራቀህ ጠላትህ ከሆነ ለምን ትጠይቀኛለህ? እግዚአብሔርም በቃሌ እንደ ተናገረ አድርጓል። እግዚአብሔርም መንግስትህን ከእጅህ ነጥቆ ለጎረቤት ለዳዊት ሰጥቶታል። የእግዚአብሔርንም ቃል አልሰማህም እና በአማሌቅም ላይ ታላቅ የሆነ ቁጣውን አላደረክምና ስለዚህ ዛሬ እግዚአብሔር ይህንን ነገር አድርጎብሃል። እግዚአብሔርም እስራኤልን ከአንተ ጋር በፍልስጤማውያን እጅ አሳልፎ ይሰጣል። ነገም አንተና ልጆችህ ከእኔ ጋር ትሆናላችሁ። እግዚአብሔርም የእስራኤልን ጭፍራ ደግሞ በፍልስጤማውያን እጅ አሳልፎ ይሰጣል። ሳኦልም በዛን ጊዜ በቁመቱ ሙሉ በምድር ላይ ወደቀ፣ ከሳሙኤልም ቃል የተነሳ እጅግ ፈራ። በዛን ቀን ሁሉ በዛንም ሌሊት ሁሉ እንጀራ አልበላም ውሃም አልጠጣም እያለ ይናገራ እና በአጠቃላይ እዚህ ላይ የምንረዳው ሳሙኤል የተነሳ ነው የሚመስለው። ሳሙኤል የተነሳ ግን ሳሙኤል አይደለም። ባለፈው ጥናት እንዳደረግ ነው ሳሙኤል ሳይሆን ሰይጣን ነው። እንዴት ሰይጣን አወቀ? ምክንያቱም በሱ ውስጥ ያለው ማን ነው? ሰይጣን ነው። በሱ ውስጥ ያለው ሀሳቡን ሁሉ ስለሚ እንትን ሲል ሳሙኤል ይነግረው የነበረውን ሁሉን ነገር ያውቃል። ሁሉን ነገር ነግሶበታል። የሰይጣን ማደሪያ ሆኗል። ክፉ መንፈስ ከእግዚአብሔር መጣበት። እግዚአብሔር መንፈስ ሰሱ እንደተለየው ገብቶ ከዛ በኋላ ማሽኑ ነው፣ በሪሞት የሚጫወትበት የጨለማ መንፈስ ነው። እና ሳሙኤል ሳይሆን አጋንንት ነው፣ ሰይጣን ነው እንትን ያለው ሰይጣን ነው። ሳሙኤል በሞተ ጊዜ ወዲያው ወደ እግዚአብሔር ነው የሚሄደው፣ ወደ እግዚአብሔር ነው የሚሄደው። ስለዚህ እንዴት አወቀ የሚለውን የልቡን ሀሳብ፣ ነገ አንተና ልጆችህ ሰራዊትህ እስራኤል ትወድቃላችሁ፣ ነገ በዚህ ቦታ ትሞታላችሁ። እንዴት አወቀው? ነገ ሰይጣን ከሆነ እንዴት ሊያውቀው ይችላል? እንዴት ነው የእህታችን ጥያቄ። እንግዲህ እንቀጥላለን። ኦኬ፣ መልስ ሰይጣን እዚህ ላይ መረዳት ያለብን ሰይጣን ምንድን ነው? ከሳሽ ነው። ከሳሽ ነው። በብሉይ ኪዳን እስከ መስቀል እስከ ክርስቶስ መስቀል ጊዜ ድረስ ሰይጣን ወደ እግዚአብሔር ይቀርብ ነበር። ብዙ ጊዜ ይቀርባል፣ በእግዚአብሔር ፊት ይቀርባል። ሰይጣን ምንድን ነው የሚያደርገው? ሰዎች የሚሰሩትን ኃጢአት፣ የእግዚአብሔር ሰዎች የሚሰሩትን ኃጢአት፣ ሌሎችም የሚሰሩትን ሰዎች ሁሉ የሚሰሩትን ኃጢአት ይዞ ፋይሉን ይዞ ወደ እግዚአብሔር ኃጢአት ያሰራል፣ ማኖ ያስነካል። ከዛ ወረቀቱን ዶሴውን ይዞ ወደ እግዚአብሔር ይሄድና ይህ ለእኔ ነው፣ ለአንተ አይገባም፣ ለእኔ ነው፣ ምክንያቱም አንተ ቅዱስ ነህ፣ እነዚህ ግን ቅዱስ አይደሉም፣ እርኩሳን ናቸው፣ እኔ እርኩስ ነኝ፣ ለእኔ ነው የሚገባው፣ ለአንተ አይሆንም፣ እነዚህ እኮ የረከሱ ናቸው፣ ስለዚህ አንተን አይመስሉም፣ እኔን ነው የሚመስሉ፣ እኔ ነኝ ወስዳለሁ ብሎ ነው እንትን የሚለው። እንዴት ነው እዛ የሚሆነው? እስኪ እንየው። ኢዮብ መጽሐፍ አንዱን ክፍል ምዕራፍ ሁለት ያለውን ተመልከቱት። ምዕራፍ አንድ ያለውን አነበዋለሁ። እግዚአብሔር ከእለታት አንድ ቀን ኢዮብ አንድ
ከስድስት እስከ አስራ ሁለት ከእለታት አንድ ቀን እንዲህ ሆነ። የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ፣ ሰይጣንም ደግሞ በመካከላቸው መጣ። እግዚአብሔርም ሰይጣንን ከወዴት መጣ አለው። ሰይጣንም ምድሩን ሁሉ ዞርኋት በእርሷም ተመላለስኩ ብሎ ለእግዚአብሔር ተናገረ። ተመልከቱት ቋንቋ፣ ምድሩን ሁሉ ዞርኋት። ምን አልኳት? ዞርኋት። በእርሷም መዞር ብቻ አይደለም ተመላለስኩ። ዞርኳት፣ ተመላለስኩባት። ሰውን ሁሉ እያንዳንዱ ምን ብየዋለሁ? ቆጥሬዋለሁ፣ መዝግቤዋለሁ፣ ይዤዋለሁ። አንዴ ብቻ ማደል ዙሪያት አለው፣ የቀረኝ ነገር የለም። ጠቅላላ ዙሪያት አለው ምድርን፣ በእርሷም ደግሞ ተመላልሸባታለሁ። አላማዬ ያነ ነው፣ አላማዬ ያነ ነው። ምድርን መዞርና በእርሷም መመላለስ። በዛ ምን አሉ? በምድር ሰዎች አሉ፣ ሰዎች አሉ፣ ሃይማኖተኛው ሁሉ አለ፣ ፖለቲካውኛው ሁሉ አለ፣ ዘረኛው ሁሉ አለ፣ መተተኛው ሁሉ አለ፣ ምን ሁሉ ነገር አለ። ስለዚህ ይዞራል። እህድኩኝ ቋንቋውን ተመልከቱት። ምድርን ሁሉ ዞርኋት፣ ዞርኋት፣ በእርሷም ተመላለስኩ። ኦኬ፣ ቋንቋውን ተመልከቱት። ኦኬ፣ እግዚአብሔርም ተመላለስኩ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደ እርሱ ፍጹም ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ሰው የለም አለው። ቅን ነው፣ ፍጹም ነው፣ ከክፋት የራቀ ነው። ኢዮብን አይተኸዋል ወይ? ልጅን ልጆን ኢዮብን አየኸው ወይ? ቅን ነው፣ ጻድቅ ነው፣ ፍጹም ነው። ሰዎች ምን ይላሉ? የድሮ ሰው አዳም እንዴ? ጻድቅ ማለት የአዳም ኃጢአት ካለበት እንዴት ብሎ ነው ጻድቅ የሚሆነው? የአዳም ኃጢአት የለበትም፣ ምንም ኃጢአት የለበትም። ያለ እንከን ነው። ዝም ብሎ ይሄ የነጭ አስተምሮ አለ ድሮ እዚህ የቴዎሎጂ ባይብል ስኩል የሚያስተምሩት ከዚህ መውጣት አለብን። በድሮ የዳኑ ፍጹም ድነዋል፣ የአዳም ኃጢአት የለባቸው፣ ምንም የለባቸውም። ይህን ማስተዋል አለብን። ፍጹም ነው ካለ እግዚአብሔር ፍጹም ነው። የአዳም ኃጢአት የለ፣ የአዳም አጥንት የለ፣ ምንም የለበትም። ፍጹም ነው፣ ምስክርነቱ ይሄ ነው። ፍጹም ጻድቅ ነው ከተባለ ምን አለበት? ምንም። እንደ በክርስቶስ እንደ ጸደቀው እንደ ሐዋርያ ጳውሎስ እኩል ነው። ሰው ዝም ብሎ ግራ የሚያጋባ የነጭ የአውሮፓ የምዕራባውያን አስተምሮ ነው። ከዚህ መውጣት አለብን። እኛ እግዚአብሔርን የእግዚአብሔር በሚያስተምረን በእግዚአብሔር ቃል ያለውን ነው እንጂ እንደ ኢትዮጵያውያነታችን መማር ያለብን። ከማንም ተበድረን አንማርም። ከማንም ተበድሬ የእግዚአብሔርን ቃል አልማርም። እግዚአብሔር አምላኬ እኔን ያስተምረኝ ዘንድ ይችላል። የእነሱ ብዙ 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 ኮተታ ኮተት የመሰለውን በጭንቅላቱ የመጣውን የሰው ልጅ ያስቀመጠው ነው። ስለዚህ ልቀጥልና ዙሬ እመጣበታለሁ። እግዚአብሔር ፍጹም ነው አለ። ልጅን አየኸውን አለ። ልጅህ አየኸው ተመላለስክ? በዛ በኢዮብ አለፍክ? አዎ። እሺ፣ ሰይጣን ምን ይበል? ምን ይላል? እስኪ አየኸውን ወይ ኢዮብን በምድር ከተመላለስ? እሺ። ሰይጣንም ለእግዚአብሔር እንዲህ ብሎ መለሰልህ፣ በእውኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነውን? እርሱንና ቤቱን በዙሪያውም ያሉትን ሁሉ አላጠርክለትም? የእጁን ስራ ባርከህለታል፣ ከብቱም በምድር ላይ በስቷል። ነገር ግን እጅህን ዘርግተህ ያለውን ሁሉ ዳብስ፣ በእውነት በፊትህ ይሰድብሃል አለ። በረከት በበረከት አድርገው ሁሉን ነገር ገብቼ እንትን እንዳልል አጥረህበታል፣ ታጥሯል። ኢዮብ እኮ አጥር ውስጥ ነው ያለ፣ በአንተ አጥር ውስጥ ነው ያለ። አጥረው ነው ያለኸው። እመላለሳለሁ እመላለሳለሁ፣ መግባት አልችልም። የእሱን ነገር ላሙንና በሬውን አህያውን መንካት አልችልም፣ አልችልም። ይህን እያረክለት ምንድን አንተን ያልወደደ ምን ይውደድ? ጻድቅ ሁኖ ቅን ሁኖ ያለ ገንዘብ ያለ ምናምን ፈልጎ ሳይሆን አንተ ስለምታደርግለት ነው። አንተ በጥቅም ነው ያስከው በጥቅም ነው ያስከው በጥቅም። ምክንያቱም ይህን ሁሉ ስላረክለት
አንተን አመስግኖ አንተን ያልወደደ ምን ይውደድ? ኢዮብ የጥቅም ሰው ነው። ዛሬ ብዙ አለ አይደለ? ጌታ ሆይ ይህ ካልሆነልኝ ኧረ ቤትህን ጥዬ ነው የምሄደው። ምን ኧረ ይህ ካልተሆነ ይህ ካልሆነ የቁሳቁስ ክርስትና አለ። የቁሳቁስ በቃ አለ። ይህ ካልሆነልኝ ምንም ባይሆንልኝ እከተለዋለሁ፣ ቢያድነኝም ባያድነንም። እውነተኞች እንደዛ ናቸው። በቁሳቁስ አይደለም። እሳቱ ነዷል። ሲድራቅ አብደናጎ፣ ሚሳቅ ሲድራቅ አብደናጎ፣ እሳቱ ነዷል። ምንድን ነው ያድነን? ያድነን ያድነናል አምላካችን። ባያድነንስ? የራሱ ምርጫ ነው። እኛ ግን በቃ ለጣዖት ለምንም አንሰግድም። ያን ነው የነሱ ምርጫ። ኢዮብ ደግሞ ኢዮብን ደግሞ ምን አለው ሰይጣን? አራራራራ ዴ እግዚአብሔር፣ አንተ እኮ አንተ ነህ ኢዮብ እንደዚህ ያደረስከው። ክሱን ተመልከቱ። ክሱ ይሄ ነው። ክሱ ሁልጊዜ እየከሰሰ ነው። ለምን አትፈቅድል? ለምንድን ነው የሚከራከረው? ለምንድን ነው ማትፈቅድልኝ? ለምንድን ነው ገብቼ ማላቀም ሰው ለምንድን ነው ይህን ያህል ሁሉ ስታረግለት አህያውን፣ ከብቱን፣ በሬውን፣ ላሙን፣ ልጆቹን፣ ንብረቱን ሁሉን የከለልከው? ገብቼ እሱንን ድምጥ ማጡን አጠፋው ነበር እኮ። አንተ ነህ እዚህ እንትን ያለ ደግሞም በጥቅም ነው የወደደ ብሎ ሰይጣን ክሱን አቀረበ። ከሳሽ ነውና ከሳሽ። እግዚአብሔርም የእጅህን ስራ በርከ እግዚአብሔርም ሰይጣንን እነሆ ለእርሱ ያለው ሁሉ በእጅ ነው፣ ነገር ግን በእርሱ ላይ እጅህን አትዘርጋ አለው። ሰይጣንም ከእግዚአብሔር ፊት ወጣ። አሁን ምን አለው እግዚአብሔር? በእጁ ያለው ሁሉ ልጆችንም ምላሙንም በሬውንም ሁሉንም ሰጥቼዋለሁ፣ ሰጥቼዋለሁ። በቃ እሱን ግን እንዳትነካብኝ። እዛ በኋላ ሁሉን ሲያጣ ሰይጣን ያውቃል። አሁን በር ተከፈተ። ተዘግቶ ለዘመናት ተዘግቶ የነበረ በር ተከፈተ፣ ተከፈተ። ሰይጣን ምን አለ ታዲያ? ሰይጣንም ከእግዚአብሔር ፊት ወጣ። ወዴት ወጣ? ወደ ኢዮብ ሩጫ። ስለዚህ ክፉ መንፈስ ከእግዚአብሔር ወደ ማን ሄደ? ወደ ኢዮብ እየሮጠ። ከማን ወጥቶ? ከእግዚአብሔር። ምን አግኝቶ? ኦኬ ሂድና ምታቸው። ከዛ በኋላማ እንዴት እንደሚገድል አይነግርም። ልጆችን ሰይጣን እንዴት አድርገ ልጆች ልትገል ነው? አዎ አቀምሰዋለሁ፣ ይነግርሻለን በምን እንደሚገድል። ካራውን ይዞ እየሄደ እንዴት አድርጎ እንደሚያርድ መናገር ያቅተዋል እንዴ? ተፈቅዶለታል፣ ተፈቅዶለታል እኮ ተፈቀደለ። ስለዚህ እንዴት አድርጎ እንደሚገድል ያውቃል። የሚታረድ በሬ የያዘ ሰው እንዴት አድርገ ነው የምታርደው? ያን በሬ ብትዩ አይናገርም? እንዲህ አርጌ ነው አማርደው ይልሻል። ይናገራል ወገኖች። ስለዚህ ፍቃድ፣ ሙሉ ፍቃድ አግኝቷል። እዛ በኋላ ምን እንደሚያደርግ ያውቃል፣ ያውቃል። እግዚአብሔር ምን ውሎታል? ፍቃዱን ጎሄድ ብሎታል። ስለዚህ ፈጥኖ ወጣ። ከማን? ሰይጣን ክፉ መንፈስ ከእግዚአብሔር ዘንድ ወጦ ወደ ማን ሄደ? ወደ ኢዮብ ሄደ። ልጆቹን ምናምን በዛ እዛ በኋላማ እንትን ሲል ምናምን መጣና ልጆችን መታቸው፣ እንዲህ እንዲህ ሲል አራ። እዛ በኋላ ዜናውን አንብቡት። በቃ እየተሯሯጠ ወዲያውኑ እልም አረጋቸው፣ እልም አመድ አረጋቸው። ልጆቹን፣ ሀብቱን፣ ንብረቱን ሁሉም ባዶ አስቀረው። በአንዴ በስ በደቂቃ በአንዴ በቃ በደቂቃ ሁሉ መርዶ በአንድ ደቂቃ። አንዱ ሲናገር ሌላው መጥቶ፣ አንዱ ሲናገር ሌላው። እኔ ብቻዬን አመለጥኩ፣ እኔ ብቻዬን እነግርህ ዘንድ፣ እኔ ብቻዬን አለቀ። ሰይጣን እንደዛ ነው። ሰይጣን እንደዛ ነው። ተፈቅዶለታል። እንዴ ሰይጣን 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 ኢዮብ ሁለትም እንደው ኢዮብ ሁለትስ ኢዮብ ሁለትም ደግሞ አነባለሁ። ዝም ብዬ እንትን እለዋለሁ። ቋንቋው አንድ ነው። ለምንድን ነው እግዚአብሔር የሚደጋግመው? ለና ከእለታትም አንድ ቀን እንዲህ ሁለት ኢዮብ ምዕራፍ ሁለት ቁጥር አንድ
ከለታተም አንድ ቀን እንዲሆነ ያምላክ ልጆች በእግዚአብሔር ፊት ለመቆም በመጡ ሰይጣንም ደግሞ በእግዚአብሔር ፊት ለመቆም በመካከላቸው መጣ። ምንድነው የሚቆመው? ሊከስ ነው። እግዚአብሔርም ሰይጣንን ከወዴት መጣ አለው። ለምንድነው እግዚአብሔር የሚደግመው? ምን ብሎ ነው የሚደግመው? ልብ በል ማለቱ ነው። ልብ በይ፣ ልብ በሉ ልጆች፣ ይህ ለእናንተ ለትምህርት ነው የተጻፈ። ልብ በሉ። ኦኬ፣ ከወዴት መጣሃለሁ? ሰይጣንም በምድር ላይ ዞርኩ በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። ያው ነው፣ ዞርኩ ተመላለስኩ፣ ዞርኩ ተመላለስኩ። ድሮ እዮብን አግኝተህል እንዴ? አይበቃህም እንዴ? ኧረ ሞኝ ነሽ እንዴ? እዮብን አግኝተኸው የለ አይበቃህም እንዴ? ምድር ምዞራት ሞልቷል። እንደ ኢዮብ አይነት ሌላም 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 አለ የሚለቃቅም የሚከሰው። ስለዚህ ሁልጊዜ መዞር ነበር አውርዶስ ከወረወረው ድረስ። ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። ይህን ይመስላል። ኦኬ፣ ሌላ ቦታም እናነባለን። ኢዮብን አይተናል። መጽሐፈ ዜና መዋዕል ካልዕ ሁለተኛ ዜና 18 ከ19 እና እስከ 21 ሁለተኛ ዜና 18 ከ19 እስከ 21 እግዚአብሔርም ወጥቶ በሬማት ዘገላድ ይወድቅ ዘንድ የእስራኤልን ንጉሥ አካብን የሚያታልል ማን ነው አለ። አንዱም እንዲህ ሌላውም እንደዛ ያለ ነገር ተናገረ። መንፈስም ወጣ በእግዚአብሔርም ፊት ቆሞ እኔ አታልለዋለሁ አለ። እግዚአብሔርም በምን አለው። እርሱም ወጥቼ በነቢያቱ ሁሉ አፍ ሐሰተኛ መንፈስ እሆናለሁ አለ። እግዚአብሔርም ታታልላለህ፣ ይቃናልሃል፣ ውጣ እንዲሁም አድርጋለሁ። ምን አለው? ኦኬ፣ ይሄ ነቢያቶቹ ሌቦች ናቸው፣ ስለዚህ ቶ ሰጥቻለሁ፣ ሂድ። ስለዚህ እርኩስ መንፈስ ሁሉ በእግዚአብሔር ፊት ዶሴ ይዞ ቀርቧል። አንዱ ሌላ አንዱ ሌላ፣ እኔ እንዲህ አርጌ፣ እኔ እንዲህ አርጌ፣ እኔ እንዲህ አርጌ። አንዱ ወጣ እኔ አታለው ሐሰተኛ እኮ ነኝ እኔ ሐሰተኛ አረጋቸዋለሁ፣ ሂድና ሙት ብለው የእስራኤልን ንጉሥ ሂደው እንዲሞት ወደ እኔ ይጨመራል። ይሄማ ትልቅ ፍሪዳ ነው፣ እኔ ፍሪዳ ነው፣ ለእኔ ትልቅ እንትን ነው። ስለዚህ እግዚአብሔርም እንዴ ረጋ በልሲ ምንድን ልታረግ ነው? አታልለዋለሁ ታልላቸዋለሁ። እዛ በኋላ ሄዶ እንዴት እንደሚሞት እንዴት እንደሚታረድ አውቃለሁ። እሺ ሂድ፣ ይከናወንልሃል፣ ሂድ ፈጽማልና እግዚአብሔር ያ ምርኩስ መንፈስ ወጥቶ ወደ ነቢያት ሄደ። ከማን ዘንድ? ከእግዚአብሔር ዘንድ። ምን ይላሉ? የአውሮፓ እንትን ክርስቲያን የነበሩ ክርስትናን የወረወሩት ርኩስ መንፈስ እግዚአብሔር አለው፣ መካዝን አለው። እግዚአብሔር ርኩስ መንፈስ እኮ አብሮት ነው የሚኖር። አረ እባክህ አርፈ ቁጭ በል፣ ምንም አታውቅ። መቀለባበት ነው ወንድሜ፣ አለማወቅ ነው። ርኩስ መንፈስ ለክስ ነው ይቀርብ የነበረው። ሰው መጽሐፍ ቅዱስን አገላብጦ እስካላየ ድረስ ገደል ነው የሚገባው። ምክንያቱም ገደል የሚያስገባው ርኩስ መንፈስ ነው ራሱ። ጌታችን ሲያስተምር እንደዛ ነው። ቃሉን ይሰማል፣ ወዲያውኑ መጥቶ ይነጥቀዋል ይነጥቀዋል ይሄ አውሬው። ዛሬ ትልቁ ነገር ቃሉን መንጠቅ ነው። ድሮ መጦ መክሰስና እንትን ማለት ነው። ኢየሱስ ጌታ። ስለዚህ ይህ ርኩስ መንፈስ አረ ስጠኝ፣ ላክልኝ፣ እንትን በለኝ፣ ፍቀድ። እዛ በኋላ ሄደና ነቢያቱን ሁሉ በሙሉ ምን አረገው? አሳታቸው። እዛ በኋላ ሄደና ሞተ። ታዲያ አያውቅም ሰይጣን ይሄን? ፍቃድ እኮ ተሰጥቶት፣ ሙሉ ፍቃድ ተሰጥቶት ነው። ከሶ በክስ በፍርድ ቤት አሸንፎ ነው። እግዚአብሔር ውሰድ ብሎት ኃጢአተኛ ነው እኔን አይታዘዝም ብሎት። ስለዚህ ሰይጣን እንደዚህ ነው። ለዛ ነው እግዚአብሔር ምንድን ነው የሚለው? ከሳኦልም የእግዚአብሔር መንፈስ ራቀ። ክፉም መንፈስ ከማን ዘንድ መጣ? ከእግዚአብሔር ዘንድ መጣ። ከእግዚአብሔር ዘንድ ክፉ መንፈስ ወደ ሳኦል መጣበት። መጽሐፍ እንደዛ ነው። ደግሞ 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 ነው የሚል አንብቡት። ጊዜ እንትን እያለ ነው፣ ጊዜ እየወሰደብን ነው። እና ክፉ መንፈስ ከእግዚአብሔር ዘንድ ወደ ሳኦል መጣ እያለ ብዙ ጊዜ እዛ መጦ መዝሙር ይዘምርለታል። ምን ክፉ መንፈስ ስለመጣበት፣ ክፉ መንፈስ
ስለዚህ ይህ መንፈስ ሁልጊዜ ከእግዚአብሔር ፊት እየቀረበ ምን ያገኛል? ፍቃድ አግኝቷል። ስለዚህ ምን አድርጎ እንደሚገለው መናገሩ ምንድን ነው? የእግዚአብሔር እኮ ሂድና ግደለው ብሎታል። ስለዚህ ነገ የሚሆነውን ተነግሮታላ፣ እንትኑን ዶሴው ተሰጥቶታል። እግዚአብሔር ምን እንደሚያደርግበት በዛ እንትን ላይ ሰጥቷል፣ ዶሴው ተሰጥቶታል፣ ወረቀቱ። እግዚአብሔር ሁሉን ነገር እኮ ለእኛ አይገልጽልንም፣ ግን ከሱ አሸንፎ ማለት ተፈቅዶለት እንደሄደ ግን ከእግዚአብሔር ዘንድ ክፉ መንፈስ ወደ ሳውል ሄደ፣ ከእግዚአብሔር ዘንድ ክፉ መንፈስ ወደ ሳውል ሄደ ሲል ምን ማለት ነው? ፍቃድ አግኝቶ ሄደ ማለት ነው። አገኘ። ስለዚህ ያውቃል፣ ሰይጣን ያውቃል። እንዴት ነው የሚያውቀው? የእግዚአብሔርን የልብ ሐሳብ ነግሮታል። እግዚአብሔር ሂድም ሂዶ ይሞታል፣ ሂድና ግደለው በቃ እዚህ ቦታ ላይ ይጠፋል ብሎ ሰጠው ወረቀቱ። ስለዚህ ፍቃድ አግኝቶ ነው የሚያውቀው። የእግዚአብሔርን ልብ እንዲህ ሊሆን ይችላል ብሎ ሳይሆን እግዚአብሔር ራሱ ስለገለጠለት ነው። ሂዶ ሲከስ ክስ ሲያቀርብ ስለገለጠለት ነው። በቃ ፈቅጄልሃለሁ፣ ይሞታል፣ እንዲሁ ነው ይሞታል፣ ሂድ ብሎ ስላለው ሰይጣን እንትን ይላል፣ ሄደና እንዲህ ያደርጋል። ስለዚህ ከሳሽ ነው፣ የወንድሞቻችን ከሳሽ ተጣለ። ራእይ 12 ላይ እንደዛ ይላል። ራእይ 12 ላይ ዮሐንስ ራእይ ምን ይላል? የወንድሞቻችን ሌትና ቀን እንዴ ምንድን ነው የሚለው? ሌትና ቀን ኧረ እንዴ እየሄደ ነው ሁልጊዜ የሚከሰው፣ ሁልጊዜ እየሄደ ሁልጊዜ ይከሳል። ሰይጣን ስራው የሰው ልጆችን እንዲህ ይላል። አስር ቁጥር አስር ታላቅም ድምፅ በሰማይ ሰማሁ እንዲህም ሲል አሁን የአምላካችን መዳንና ኃይል መንግስትም የክርስቶስም ስልጣን ሆነ። ቀንና ሌሊት በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና ተጥሏል መስቀሉ ላይ። ምክንያቱም አስር ላይ ሉቃስ 10 19 ጀምሮ የሚናገረው ሰይጣን እንደ መብረቅ ወደ ምድር ሲወድቅ አየሁት። ስለዚህ ተዋጋ፣ ወደ ምድር ተጣለ፣ አሁን ተጣለ። ድሮ ግን እየሄደ ይከስ ነበር፣ እየሄደ ሁሉን ነገር እግዚአብሔር የሚያደርገውን ይነግረው ነበር። በቃ ታዲያ ፍርድ ቤት ቀርበህ ይህ ሰው ይፈረድበታል ሲል ይገደላል የሚል ፍርድ እኮ ነው የሚሰጥ አይደለ? ወይም ይገደላል ወይም አይገደልም። ለኢዮብ አይሆንም፣ አትነካውም ልጄ፣ ልጆቹ ግን ይገደላሉ አለ እግዚአብሔር። ሂዶ ገደላቸው ልጆቹ። ኢዮብን ግን አትንካው አለ፣ አይቻልም አለ። ሀብቱን ንብረቱ ይገደላሉ ይጠፋሉ አለ፣ ሂዶ ጠፋ። እንደዛ ነው። ኦኬ፣ ሰዓቱ ይሄዳል። ለምን እንደሆነ እንጃ። እሺ።